እንዴ ክትፎ ስጋችንን ለመስራት መጀመሪያ ክትፎውን ስጋውን በደንብ ማድቀቅ አለብን። ስንከትፍ ግን በጣም ማድቀቅ አለብን። ለጥርስ አኝክ እንዲል ማለበት ክትፎ እንደሱ ነው የሚጣፍጠው በጣም ሲልም እንደማላችሁ እንኳን ወደዚ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬው አቀብ በሰላም አደረሰን። ለእግዚአብሔር አምላክ ስም የተባረከና የተመሰገነ ይሁን። ይሁንም ዛሬ ምታውቱን ይሄንን ብሩንዶ የመሰለ ክትፎ ያለ ቅቤ ብዙ ቅባት ሳናበዛ የምንሰራውና ለጤና በጣም የሚስማማ የክትፎ አይነት ነው። ትወዱታላችሁ። ወደ አሰራሩ ወስዳችኋለሁ። ከዛ በፊት ደግሞ እንዲሁ በዛሬው ቀን ወደዚ ቻናል የገባችሁ ዶላር ክሊክ በማድረግ ቤተሰብ ሆናችሁ አዳዲስ ቪዲዮዎቼ በቶሎ ወደ እናንተ ይደርሳችኋል ማለት ነው። ነባሮች ስለምታበረታቱኝ ቪዲዮዎቼን ሼር ስለምታደርጉልኝ ከልብ በጣም አመሰግናለሁ። ወደ አሰራሩ እንሂድ። ሰላም አሉ። እንግዲህ በዚህ በደንብ ድቅቅ አድርገን የክትፎ ስጋችንን መክተፍ አለብን። ቤታችን ለቤተሰብ ሲሆን ቤታችን ውስጥ እንድድግስ ምናምን ከሌለን ቤት ውስጥ ለምንመገበው በእጃችን በቀላሉ እንደዚህ ከትፈን ማዘጋጀት እንችላለን። እና በደንብ ደግሞ በጣም አለማድቀቅ እንዲህ ለጥርስ ያዝ ሲል ነው ክትፎ ደስ የሚለው። ያችሁት አሁን እንደዚህ ማለት ነው። ደንባል በጣም አላም ብሎ አልደቀቀም። ወጋ ወጋ ነው ማለት እንዲታኝክ አድርገን ነው ማድረግ ያለብን። አሁን ይሄንን በኮረሪማ ቀመምና ለአንድ ሰዓት አቆየዋለሁ ማለት ነው። ለዋና ወር እንግዲህ ያው ክትፎዬን እንደዚህ ከትፌ ጨርሻለሁኝ። አሁን ኮረሪማ አንድ 3 የቡና ማንኪያ የሚሆን ኮረሪማ እጨምራለሁኝ። እንደገና ሚጥሚጣ ደግሞ ሚጥሚጣም እንዲሁ አንድ 3 የቡና ማንኪያ እጨምርና አሁን በደንብ በእጄ እጄን ታጥቤያለሁ። እጄ ንጹህ ነው። በእጃችን ነው ማሸት ያለብን በደንብ እንዲዋሃድ ማለት ነው። ደንብ መደባለቅ አለብን። ይሄ የሚጠቅመው ምንድነው? ስጋው ከቅመሙና ከሚጥሚጣው በደንብ ተዋህዶ ክትፎውን ስንሰራው ልዩ የሆነ ጣዕም ነው የሚሰጠው። ዋን አወር ሃፍ አን አወር ትንሽ ሩብ ሰዓት እንደሆነ ደባልቀን ማቆየት ጊዜ ከሌለ እኔ አሁን አንድ ሰዓት አቆየዋለሁ ምሽት አድርጌና ከዛ ነው ክትፎዬን የምሰራው ማለት ነው። ቆንጆ ልዩ ሆነ። እንግዲህ እንደኔ ክትፎ የምትወዱ ሰዎች በእንደዚህ መንገድ ስትኔ የምለው ምሽት ማድረግ በደንብ ማሸቱ ነው የበለጠ ቴስት የሚያደርገው ቅመሞቹ መዋሃዳቸው። እንደዚህ ላስቲክ ሸፍንና አስቀምጣዋለሁኝ። ከአንድ ሰዓት በኋላ ተመልሰን እንገናኛለን። አሁን እንግዲህ አንድ ሰዓት አቆይቼው ይሄው ይሄንን ይመስላል። አሁን እንግዲህ እናዘጋጀዋለን ማለት ነው። ዛሬ እንግዲህ ከሌላው ክትፎ ለየት የሚለው በአንድ ማንኪያ ቅቤ ነው የምንሰራው። በጣም በትንሽ ቅቤ የምንሰራውን ክትፎ ነው የምናየው። ብዙ ቅቤ ሳናበዛ አሁን ዚስቴ ቅቤ ብዙ መብላት በሽታ ነውና እና የተነጠረ ኦሊቭ ኦይል አለኝ። 2 የሾርባ ማንኪያ የሚሆን የተነጠረ ኦሊቭ ኦይል ቅባት ሳይበዛ የምንሰራውን ክትፎ ነው የምናየው። ከዛ ጨው ጨምራለሁኝ። እንደገና ኮረሪማ አንድ እዚህ ላይ ጨምራለሁኝ። አንድ የቡና ማንኪያ ኮረሪማ ጨምርና
አሁንም ይሄንን ሞቅ ቦቅ አረጋዋለሁ ማለት ነው። በትንሽ ሰዓት በጣም ሎ በሆነ ሰዓት እናሞቀዋለን። ትብልቅ አርገን ሞቅ እንደዚህ ካለ በኋላ አሁን ቦንስጋ እጨምራለሁ ማለት ነው። እዚህ ላይ በጣም ለስልስ ያለ ሰዓት ያደረኩትኝ ይሄን ክትፎን ጨምሬያለሁኝ። አሁን የሚለየው ምንድነው? እጄን በደንብ ታጥቤ በእጄ ብቻ ነው ይሄን ክትፎ የምለውሰው ማለት ነው። በእጃችን ነው በጣም መለወስ ያለብን። እንዲዋሃድ በጣም ነው የሚጣፍጠው። ብዙ ቅቤ አለመጠቀም እንችላለን። በትንሽ ቅቤ ከኦሊቭ ኦይል ጋር ፋትን ለመቀነስ ይሄ በጣም የሚጠቅም ዘዴ ነው። ተጠቀሙበት። በልታችሁ የማትጠግቡት የክትፎ አይነት ነው በእውነት። እና በደንብ በመደባለቅ እጃችን እሽት ማረግ ሰርታችሁ እስቲ ትነግሩኛላችሁ። ይሁን ብዙ ቅቤ ያለው ነው የሚመስለው። ታውታላችሁ በእጃችን በደንብ ማዋሃድ። ቅቤ ማብዛት የለብንም። ይሁት እንዴት እንደሚያምር አሁን ይሄው ሬዲ ነው በቃ። አሁን ጣባዬ ላይ አዘጋጅና ደግሞ መልሰን እንገናኛለን ማለት ነው። ያያችሁት ከለሩ ሲያምር በደንብ ተዋህዷል። እንግዲህ ይኸው ክትፏችን በዚህ መልኩ ቅባት ያልበዛበት ቆንጆ ክትፎ ይኸው ሰርቼ ጨርሻለሁ። እዚህ ያረኩበት ቃሪያ ነው ያደረኩትኝ። ቃሪያ ነው ዳርዳሩ ያረኩትበት። እና በእንደዚህ መልኩ ሰርታችሁ መመገብ ትችላላችሁ። በቀላል ዘዴ ነው የምለው። በተረፈ አብራችሁን ስለቆያችሁ እስቲ ደግሞ ቀምሼ ደግሞ ልንገራችሁ። መቼም ሳትቀምሹ እንዳትሉኝ። በጣም ቆንጆ ጨው፣ ኮረሪማው፣ የቅቤው ጣዕም በቃ ሙሉ ቅቤ ነው ያለው። ብዙ ቅቤ ያለው ነው የሚመስለው። እናም ትወዱታላችሁ። እስቲ ሰርታችሁ እናንተም ያለውን ነገር ትነግሩኛላችሁ። በተረፈ አብራችሁን ስለቆያችሁ ከልብ እግዚአብሔር ያክብርልኝ። በዛሬዋ ቀን ደግሞ ወደዚህ ቻናል የመጣችሁ ደውሏን ክሊክ በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁኝ። በተረፈ ሰላም ሁኑልኝ። መልካም ጊዜ በመላ ዓለም ላይ ላላችሁት ኢትዮጵያኖች፣ ኤርትራያኖች መልካም ዘመን ይሁንላችሁ። ሰላም ሁኑልኝ ባይ